በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በዚህ መከራ ዘመን የተላለፈ አስቸኳይ መልእክት መልእክቱ የብዙዎቻችንን ጥያቄ መለሰ መልእክት ነው። በዚህ መከራ ዘመን እኛ ምን እናድርግ? በዚህ አስፈሪ ዘመን አገሪውነቹን ቤተክርስቲያን ስሟን ለማጠልሸት የተሰራው ስራ ያሳዝናል። በዚህ ጊዜ ተቃጥላለች ቤተክርስቲያን። ምእመናኖቿ ተገድለዋል፣ ተፈናቅለዋል። ይህ ዘመን የመከራ ነው። የበረሃኞቹን መልእክት ጊዜውን ጠብቆ ተቆጠቡ ካሉን ነገር ባለመቆጠባችንም ጭምር መልእክታቸው አንድ በአንድ እየተፈጸመ ነው። የአባዝ ወንጌልንም ጨምሮ እኮ በዚህ ሰዓት ምን እናድርግ? እንደ ጊዜ ቲዩብ ቤተሰቦች እንደሚታወቀው የቤተ ክርስቲያን ታሪክ የሚጀመረው ከዓለመ መላእክት ነው። ታዲያ ፈተናውን ሊያብሯት የሚኖረው ቤተ ክርስቲያን መፈተን የጀመረችው በዚሁ በዓለመ መላእክት ነው። ዲያብሎስ ትዕቢትንና ሐሰትን ከራሱ አንቅቶ መላእክትን እኔ ፈጠርኳችሁ በማለት ባሰማው የሐሰት አዋጅ ከሰው ልጅ ወደዚህ ምድር መምጣት ጀምሮ በብሉይ ኪዳንም በርካታ ፈተናዎች ተፈራርቀዋል። በብሉይ ኪዳን በብዙ ዕብረ ምሳሌ ከአቤል እስከ ክርስቶስ ምጽአት ስትታሰብ የመጣች ቤተ ክርስቲያን በአዲስ ኪዳን ኢየሱስ ክርስቶስ የሰውን ልጅ ለማዳን በመጣ ጊዜ በአማናዊ ደሙ አጽንቶ አካለ ክርስቶስ አድርጓታል። ቤተ ክርስቲያን ለሰው ዘር ሁሉ በሰማይ ያለውን የእግዚአብሔርን መንግሥት የምታሰምር ከእግዚአብሔር ጋር የምንገናኝበትና ወደ ሰማያዊ ርስም የምትመራ የጽድቅ መንገድ ናት። መቼም ቢሆን ደግ ነገር ሁሉ የሚገጥመው ፈተና አይጠፋምና ቤተ ክርስቲያን ጉዞዋ ሁሉ በፈተና የታጠረ ነው። ዛሬ ላይ ያለንበት ዘመን እንደ ሀገርም እንደ ቤተ ክርስቲያንም ትልቅ ፈተና ላይ ያለንበት ወቅት ላይ ነው ያለነው። ነገር ግን እንደ ክርስቲያን ለእኛ ፈጦ የሚታየን መፍትያችን ነው። ሁልጊዜም መከራው ነው ክርስትናችንንም የሚያጣፍጠው። ይህችን ቤተ ክርስቲያን አገርንና ክርስትናን ከናቡከደነጾር፣ ከሄሮድስ፣ ከግራኝና ከዮዲት ጉዲት፣ ከደርቡሽ፣ ከጣሊያን በላይ ለማጥፋት የተጋጋጠ የደከመም አልነበረም። ነገር ግን እነርሱ ዛሬም የሉም፣ ታሪክ ሆኖ አልፈዋል። ይቺ ቤተ ክርስቲያን ግን ታሪክ እየሰራች ትቀጥላለች። ሰውን ብትታገል ብትዋጋ ታሸንፈዋለ ወይንም ያሸንፈዋል። ቤተ ክርስቲያንን ግን ለማሸነፍ አይቻልም። ቤተ ክርስቲያን ሁልጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራገፈ፣ ቀስቱን ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም። ቅዱስ ዮሐንስ አፈወርቅን በመጥቀስ የጻፉት ብፁዕ አቡነ ጎርጎሪዎስ የቤተ ክርስቲያን ታሪክ በዓለም መድረክ በተሰኘው መጽሐፋቸው ላይ የቤተ ክርስቲያን መከራ ከጥንት ጀምሮ የዘለቀ መሆኑን አውስተዋል። ነገር ግን ቤተ ክርስቲያን ፈተና በሚገጥማት ወቅት በሚነሳው ማዕበል ተከፍተን ከመርከቧ ወደ ባህር እንዳንወርድ ምን ማድረግ ይገባናል? ምን እናድርግ? ሰላም ይኑረን፣ ተስፋን አንጣ። ወደ ጊዜ ቲዩብ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ወቅታዊ የሆነውን ሐሳብ ይዘንላችሁ መጥተናል። በዚህ በመከራ ዘመን ምን እናድርግ የሚለውን እንመለከታለን። ሰናይ ቆይታ። ሰብስክራይብ በማድረግ ቤተሰብ ይሁኑ ጊዜ ቲዩብ። በቅድሚያ ይህንን ወቅታዊ አባቶች መልእክት በማጋራት ክርስቲያናዊ ግዴታችንን እንወጣ። በመከራ ውስጥ ያለችው አፍሪካ ሃይማኖት ያደገባትና የተብራራባት ትልቅ አህጉር ነበረች።
ከክርስቶስ ልደት 1000 ዓመት ቀደም ብለ የሰለሞንን ጥበብ ለመስማት ወደ ኢየሩሳሌም የሄደችው ንግስተ ሳባ ኢትዮጵያዊት አፍሪካዊት ናት። ከክርስቶስ ልደት በፊት በ3ኛው ክፍለ ዘመን ለመጀመሪያ ጊዜ ብሉይ ኪዳንን ከዕብራይስጥ ወደ ጽር ወይንም ግሪክ ቋንቋ የተተረጎመው በግብጽ እስክንድርያ ነው። የጌታችንን መስቀል ያገዘው ስምዖን ቀሬናዊው የሊቢያ ወይንም ትሪፖሊ ተወላጅ ነው። ክርስትና ከበቀለበት ከኢየሩሳሌም 60 ኪሎ ሜትር ሰማርያ ሳይደርስ አፍሪካ ወንጌልን የተቀበለችው በኢትዮጵያ ጃንደረባ አማካይነት ነው። ታላላቅ ውሳኔዎች የተወሰኑባት፣ ነገረ መለኮት ቃላት የወጡባት ካርቴጅ አፍሪካ ምድር ናት። የእስክንድርያ፣ የአልጄሪያ፣ የሊቢያ፣ የኑቢያ፣ የኢትዮጵያ ቤተ ክርስቲያን በጥንታዊነት የሚታወቁ ናቸው። አብዛኛዎቹ ሲደመሰሱ በከፊል የቅብጥ ቤተ ክርስቲያን ስትተርፍ ዛሬም በግርማ ያለች በፈተና የታጀበች ሀገር የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ጥንታውያን ከሚባሉት የመጽሐፍ ቅዱስ ቅጂዎች በአራተኛው መቶ ክፍለ ዘመን በፍሬምናጦስ ተጀምሮ በተሳቱ ቅዱሳን የተፈጸመ የግዕዝ መጽሐፍ ቅዱስ አፍሪካዊ ፊደልና የአፍሪካ ሀብት ነው። ክርስትና በእስራኤል ቢወለድም ያደገው በአፍሪካ ነው፣ ያውም በኢትዮጵያ። ጥንቱም የሃይማኖት መገኛው መካከለኛ ምስራቅና አፍሪካ ነው። እዚህም ነው ሃይማኖትን ለማጥናት የሚፈልግ ወደዚህ ምድር ማተኮር አለበት የሚባለው። አሁን ላይ ግን ከመከራ ተለይታ የማታውቀው ቤተ ክርስቲያናችንም ሆነ አገራችን መልኩን እየቀያየረ የጠላት ፍላጻ በላያችን ላይ መከራ እያመጣ ከሆነ ዓመታቱ ተቆጥረዋል። በተለይ ከ2012 በኋላ አገርም ቤተ ክርስቲያንም ሰላማቸውን አጥተዋል። መከራ ውስጥ ነው ያሉት። ለመሆኑ ታዲያ መከራ ጥቅም ይኖረው ይሆንን? እስቲ መጋቢ ብሉይ ወአዲስ አባ ገብረ ኪዳንን አድምጠናቸው እንመለስ። መከራ እግዚአብሔር ይስጠው በእውነቱ። አትስማሙ? ጥሩ ነው። መከራ ባይኖር መከራ ፍርሃትን ያመጣል። ደግሞ ፍርሃት በጣም ጠቃሚ ነው። ሰው ይሄ መከራ ባይመጣ ኑሮ ዘንድሮ ንስሐ አይገባም ነበር። ጠግቦ ዘፈንተው ቢባል 24 ሰዓት ሰማይን በጡጫ ምድርን በእርግጫ እያለ እየዘለለ እምቢ ብሎ የነበረው ክርስቲያን አሁን ቢያንስ ንስሐ መግባት፣ ቢያንስ ደግሞ ሰላማዊ ሰልፍ እንውጣ ማለት እኮ አችሏል። እንደ እግዚአብሔር ትዝ ትዝ ብሎታል የጠገበው ሁሉ ማለት ነው። እና እግዚአብሔርማ መከራ እንኳን አመጣ በእውነቱ ማለት ነው። ኤልያስ እኮ አለ በእውነቱ ይህ ሁሉ ችግር የመጣው ጣዖት አምልኮ የከፈለው በዝናብ አብቅለ በፀሐይ ስለብታበላቸው ነው። ስለዚህ ሰማይን ብትለጉመው ሰው ወደ አንተ ይመለስ ነበረ። ዝናቡን ስታሳጣቸው ቢመለሱ ድንገት ስብከት ሰምተው ድንገት መቼም አልተመለሱም። ዝናቡን ሲያጡ ቢመለሱ ብሎ ሰማይ ለጎመ። ስለዚህ ሰምተን ስላልተመለስ እግዚአብሔር መከራውን አምጥቶታል። ቢያንስ በዚህ እንኳን ደግሞ ተሰምተን እንድንመለስ ይርዳል። እርግጥ ነው ክርስትናን የሚያጣፍጠው መከራ ነው። ክርስትና ራሱ መከራ መስቀሉን ተሸክሞ መከራን እየተቀበሉ ክርስቶስን መስለው መኖር፣ ስለ ጽድቅ ሞቶ መነሳት፣ ለሕይወት መብቃት እንጂ ያልጋ ባልጋ ኑሮ አይደለም። ለክርስቲያን መከራ ጌጡ እሳት ሽልማቱ ነው። አባቶቻችን አብያተ ክርስቲያናትን አንጸው ታቦት አስቀርጸው ኢትዮጵያ አገራችን በረከተ እግዚአብሔር እንድታገኝ አድርገው ለዓለም ሰላም ሲጸልዩ ኖረዋል። አሁን ግን የሰዓት ልጅ አመድ እንዲሉ ለአገር ፍቅር ለወገን ክብር የሌላቸው ሰላም ይራቃቸው ፍጹም ኢትዮጵያዊነት የማይሰማቸው በሰይጣናዊ አስተሳሰብ የተቃኙ ታሪክ በራሽ ቅርስ አጥፊዎች አብያተ ክርስቲያናትን ማቃጠልና ማውደም የተለመደ ስራቸው አድርገዋል። ድንቁርናቸው ነው እንጂ እነዚህ ወገኖች የሚጎዱት ክርስቲያኖችን ሳይሆን ራሳቸውን ነው። ቤተ ክርስቲያንንና ምዕመናንን ማሳደድና በእነርሱ ላይ ግፍን መፈጸም ክርስቶስን ማሳደድ ነው። በክርስቶስ ላይ ግፍ እንደመፈጸም ነው። ክርስቶስን ማሳደድና በክርስቶስ ላይ ግፍ መፈጸም ማለት ደግሞ ሕይወትን ማሳደድ ነው። ደስታን ማራቅ ነው። ክብርን ማዋረድ ነው። ራስን በራስ እንደ መግደል ነው። አያለማወቅ ለክርስቲያን እኮ እሳት ብርቁ አይደለም። መከራ ጌጡ፣ እሳት ሽልማቱ፣ ስደት ሕይወቱ ነው። ውዴ ጊዜ ቲዩብ ቤተሰቦች፣ ይህ ቢሆንም ታዲያ በዚህ መከራ ዘመን እኛ ምን እናድርግ? በዚህ ማዕድ ጊዜ ማድረግ የሚጠበቅብን አራት ነጥቦች ብቻ ነገር አልዘረዝራቸውም። የመጀመሪያው ህብረት ይኖረን። እስኪ ህብረት ይኖረን በሉ። አሁን አይን ምን ትረ አይን ማለት ነው። እያንዳንድ ጅብ ሲመጣ እኮ ሩጦ ያመልጣ አንድ ሰው
እግሩ ቆሩጣ አመለጥከው ጅው መምጣቱን እኔ ሳላየውልህ ነው ብትል እና ብቻዬን ነው ምኖር እኔ ጀግና ብትል አንዱ በዚያ ከብለል ከብለል ስትል አንዱ ብረት አፍስሶ ይጥላታል ማለት ነው። ከህብረታችን መነጠል አይገባም፣ መነቃቀፍ አይገባም። ስለዚህ ቅዱሳን አባቶቻችን ብቻ አይደለም ፓትርያርኩን ቅዱስ ሲኖዶስን ሊቃነ ጳጳሳትን የቤተክርስቲያን አስተዳዳሪዎችን መምህራንን ካህናትን ዲያቆናትን አለመንቀፍ የቤተክርስቲያናችን እንኳን የቤተክርስቲያናችን ሰዎች ድክመት ቢኖር እንኳን አውጥታቸው አለመናገር ህብረቱን ለማነጽ እንጂ ህብረቱን ለማፍረስ አትጥሩ። ከክርስቶስ ጋር ለመኖር ራስን ከአካል ጋር ለማዋሃድ እንጂ ለማፍረስ የሚተጋ ክርስቲያን እኛው እያጋለጥን እየሰጠን ነው እኮ በዚያው ክፍተት እንከማ ረከበ ንዑሰሙባ ውእቱ ያርህዎ ለንዑስ መካን መጠነ ምህላፈ ገመልጽውን አይደለም ሊቁ ተመልከቱ። የመርፌ ቀዳዳ ያክል ቀዳዳ ካገኘ ሰይጣን እሱ የተጫነ ግመል የሚያስገባ ያህል አስፋፍቶት ይገባል። እኛው ክፍተት እየሰጠን ነው። ስለዚህ አንድ እንሁን፣ እንተባበር፣ መነቃቀፉን ትተን ድክመታችን እየተሸሻሸግ ለእግዚአብሔር እየተውንለት በአንድ እንኖር ነው። ሁለተኛ እንንጻ። እስኪ እንንጻ ወለ አሁን ይሄን ከሰማችሁበት ጊዜ ጀምሮ ከነገ ጧት ጀምሮ ሁላችሁ ንሳ ለመግባት ትጉ። በእውነቱ እራስ እግዚአብሔርን በየት እናሳድረው? በእውነቱ በእግራችን እንዳያድር ስንሮጥበት፣ በአፋችን እንዳያድር ስንዘፍንበት፣ በጆሮ እንዳያድር ዘፈን ስንዘማበት፣ በሆዳችን እንዳያድር አራሳ ስንበላበት፣ በልባችን እንዳያድር ቂም ስንቋጥርበት። ስለዚህ መናዘዝና መንጻት የመጀመሪያው እርምጃ ነው ማለት ነው። የሚነጻ ሰው የጠራ ሰማይ ይሆናል። በጠራ ሰማይ ፀሐይ ይወጣል። ክርስቲያን የጠራ ሰማይ ነው። በጠራ ሰማይ ላይ ፀሐይ ክርስቶስ ይገለጣል። ክርስቶስ ከኛ ጋር ከሆነ ደግሞ ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመን? እስኪ በሉ። ስለዚህ ክርስቲያን ንጉሥ እንዲመጣ ቤት እንደሚጠረግለት ለእንግዳ ቤት እንደውኩኛ እኮ በሆነች ለእንግዳ ቤት የሚጠረግለትን ያህል እንኳን ለክርስቶስ ቤት አንጠርግለትም። ራሳችን ብናነጻው ምን አለ? ቅዱስ ዮሐንስ አፈወርቅ ምን አለ? ምን ነው እቃ የጠፋው ሰው እንኳን እኮ እቃውን ካላገኘ ያርፍም። ቢያንስ የጠፋ ቃያን እንኳን እግዚአብሔር ብንፈልገው ምን አለ? የጠፋ ቃያችን እስከምናገኝ ድረስ ጎረቤት እንጠራለን። አፋልጉኝ ነ የዚያን ያህል እንኳን እግዚአብሔር ፈልገ ነው አናውቅም ብሎ ነው የሚናገረው። ስለዚህ እንናዘዝ። የእውነቴን ነው የምነግራቸው። ቀጥሎ ቤተክርስቲያን የክርስቶስ አካል ናት ብለን ተናግረናል። የመጀመሪያው እንተንፍስ ነው። እስኪ እንተንፍስ በሉ። ሰው ትንፋሱ ከተቋረጠ ሞተ ይባላል። ትንፋሱ ከተቋረጠ ሞተ ይባላል። አካል ያለ እጅ ይኖራል፣ ያለ እግር ይኖራል፣ ያለ ጆሮ ይኖራል፣ ያለ አፍንጫ ይኖራል፣ ያለ ልብና ያለ ሳምባ ግን ኑሮ አያውቅም። ያለ ልብና የሳምባ ሳምባ ካልተነፈሰ ልብ ደም ካልረጨ መዳን አይቻልም። ሰውየው ቁሞ አይሄድም፣ ይሞታል። ቤተክርስቲያን የምትሞተው አካሏ ህዋሳቷ የሆኑ ልጆቿ ደም መቀበልና እስትንፋስ መውሰድ ካቆሙ። ስለዚህ ተመልከቱ፣ መተንፈስ ማቆም ማለት ክርስቲያኖች ጸሎት ሲያቋርጡ የቤተ ክርስቲያን አጥሯ የሚፈርሰው ይዘን ጊዜ ጸሎት ሳይጸልይ የሚውል ሳይጸልይ የሚያድር ክርስቲያን ለቤተ ክርስቲያን በአጸዱ በአዝመራው ውስጥ አውሬና ቀበሮ እንዲመጣ አጥር ያፈረሰ ክርስቲያን ነው። ስለዚህ ሳንጸልይ አንዋል፣ ሳንጸልይ አንጋል። ደም መርጨት ያቆመ አካል ማለት ደግሞ መቁረብ ያቆመ ክርስቲያን ነው። የማይቀርብ ክርስቲያን እንዴት እግዚአብሔር ከእርሱ ጋር ይሆናል? እግዚአብሔር ከእርሱ ጋር ካልሆነስ እንዴት ሰይጣን ሊያሸንፍ ይችላል? ስለዚህ ሁላችሁም እንዲሁ በሞቴ በመቁረባችሁ የሚመጣባችሁ ፍዳ ካለ እግዚአብሔር በእኔ ሊፈርድ ይችላል። ፈጽሞ በእውነት እንገራችሁ፣ እግዚአብሔር የምህረት ባህር ነው። ኦ ክርስቶስ ወልደ እግዚአብሔር ሕያው አይደል ያለው? ተመልከቱ፣ አረጋዊ መንፈሳዊ አንተ ውእቱ ባሕረ መጸኒ፣ አንተ የምህረትና የውበት ባህር ነህ ይላል። ከጠባብ ባህር ውስጥ ጥቂት ሰዎች ገብተው ቢታጠቡበት ይደፈርሳል። ክርስቶስ ግን የዓለም ኃጢአት የማያደፈርሰው የቸርነት ባህር ነው። ሁላችንም እንግባ። ዱሮም እኮ እንበለው ኃጢአተኛ ከነበርን ሲጋራ የሚያጨሱም ይኖራል፣ ዘማዊም ይኖራል፣ እንጂ የሚሰክርም ይኖራል፣ በብዙ ነገር ይኖራል። እንዲህ እንበለው አምላካችን ይለን፣ አንተ እኮ ባለመድኃኒት የሚያስፈልጋቸው ለበሽተኞች እንጂ ለጤነኞች አይደለም ብለሃል። እንደዚያ ስላልክም አንተ በእውነት የምታስፈልገው ለጤነኛው አብርሃም አይደለም፣ ለጤነኛው ለይስሐቅ ለያዕቆብ፣ ለጤነኞች ለሚካኤል ለገብርኤል አይደለም፣ ለበሽተኞች ለእኛ ታስፈልገናል። ስለዚህ በሽተኛነቴን አትጸየፈኝ። መድኃኒት ኢየሱስ ክርስቶስ ሆይ አንተን በላ አጠጣህ ዘንድ ፍቀድልኝ ብለን ለምነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል። እናንተ እምነት የጎደላችሁ ከእናንተ መካከል ልጁ አሳ ቢለምነው እባብ የሚሰጣል? ልጁ እንቁላል ቢለምነው እንቧይ የሚሰጣል? ልጁ ዳቦ ቢሰምጠው ድንጋይ የሚለምነዋል? እንኳንስ እንዲያ ሊያደርግ ዳቦውን ቀርፍቶ
ጠርዙን ከራራ ከራራው ደስ ብሎ ድብድቡ ለልጁ ያጎርሳል። እንቁላሉን ቀርፍቱን ቀርፍቶ አስኳሉን ለልጁ ያጎርሳል። እሾሁን አጥንቱን ለቅሞ ልምልሙን ስጋ ያሳው ለልጁ ያጎርሳል። እናንተ ክፉዎች፣ እናንተ ክፉ ስትሆኑ ለልጆቻችሁ መልካም የምታደርጉ ከሆነ የሰማይ አባታችሁ እንዴት ያደርግላችሁ ብሎ ያደርግልናል። እንምን በጽኑ ሃይማኖት እንጽራ። ያንን ማድረግ የሚቻለው እምስን ቆርብ ነው። ከክርስቶስ የተነጠረ ክርስቲያን የክርስቶስን ቤተክርስቲያን ሊጠብቅ አይችልም። ደግም የምንላችሁ ከክርስቶስ የተለየ ክርስቲያን የቤተክርስቲያን መከራ ማቅለል አይችልም። የቤተክርስቲያን መከራ እንዲቀር ከክርስቶስ ጋር እንድንሆን እንኑር። ያንንም የምናደርገው ቅዱስ ስጋውን ክቡር ደሙን ስንቀበል ብቻ ነው። አሁን የሰማችሁኝ ያናችሁን አድርጉ። ተመልከቱ፣ ዓለምን የለወጧት 12 ገበሬዎች ናቸው። እግዚአብሔር ብዙ ሚሊዮናት እንዲሁ ፎጣ የሚጠመጥሙ እንዲሁ ገሊላ አካባቢ ፎጣም ጠምጥመው አሳ ሲፈልጉ የሚሆኑ ገበሬዎች ዝም ብለው ከሊቃውንት ወገን ያይደሉ፣ ከዝነኞች ወገን ያይደሉ። አሳ ሲያጠምዱ፣ እርሻ ሲያርሱ፣ ሞፈር ሲያርቁ፣ ተምር ነበሩ፣ ፈረስ ሲገሩ የነበሩ 12 ገበሬዎችን ጨው አድርጎ ዓለምን አጣፍጦታል። እዚህ መካከል ያለነው ጨው እንሁን። እኛ ከተለወጥን መርዛማውን ዓለም ማጣፈጥ እንችላለን። ክርስቲያን ራሱ ከጣፈጠ መራራ ሁሉ አያመረውም። ክርስቲያን ከመረረ ግን ዓለም ማር ቢዘንባት እንኳን አትጣፍጥም። ከልቤ ነው የምነግራችሁ፣ በእውነት ማለት ነው። ቅዱስ ቂርቆስ ያደርገውን ታውቃላችሁ። በሁለት አይኖቹ ሁለት የጋሙ ብረቶች፣ በሁለት ጆሮዎቹ ሁለት የጋሙ ብረቶች፣ በሁለት የአፍንጫው ቀዳዳ ሁለት የጋሙ ብረቶች፣ በአፉ ደግሞ አንድ የጋመ ብረት ሲጨምሩበት፣ በዚያ ላይ ደግሞ መራራ ቅጠል በጥብጠው ሲጨምሩበት ምንደመ እንዳለ ታውቃላችሁ። ቃልህ ለጉሮሮ የጣፋጭ ነው። አያችሁ፣ በክርስቶስ ለጣፈጠ መራራው እንኳን ይጣፍጠዋል። በክርስቶስ ለጣፈጠ የሚያቃጥል እሳት እንኳን ተመችቶት ይተኛል። ክርስቶስ በሌለበት ግን ፍራሹም ሆነ ኑሮ ሁሉ እሾህ ሆኖ ይዋጋል። ስለዚህ ቅዱስ ስጋውን ክቡር ደሙን እንቀበል። ከዛሬ ጀምሮ የማይቆርብ ክርስቲያን፣ በእውነት ከልቤ ነው፣ ከግራኝ መሐመድ ወዲህ ነው የማይቆርብ ክርስቲያን የመጣው። የማይቆርብ ክርስቲያን እሁድ ቀን ይጠየቅ ነበር፣ ለምን አልቆረብትም ይባላል። አይ ምን አገባችሁ ካለ ንስሐ አባቱ ምን አገባ ካለ ካህናቱ ተሰብስበው ይጠይቁታል። ምን አገባችሁ ካለ ህዝቡ ተሰብስበው ይህን ሰው ከክርስቶስ ከተለየ የኛ ዘመድ አይሆንምና እሳት እንዳታጫጭሩት፣ ቢታመም እንዳትጠይቁት፣ ቢሞት እንዳትቀብሩት ይባል ነበር። ከዚያ ወዲህ ነው ከቁርባን የተለየ ክርስቲያን የመጣው ኢትዮጵያ ውስጥ። ሳይቆርብ የሚኖር ክርስቲያን ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው በሚለው አይደለም የምደነቀው። የዘላለም ሕይወት በቀዝቃዛ ውሃ እሰጣለሁ ብሏል። ስጋዬን የሚበላ ደሜን የሚጠጣ እኔ ከእርሱ ጋር እኖራለሁ ያለው ነው የሚደንቀው። ከእርሱ ጋር ስለኖር የዘላለም ሕይወትን እናገኛለን። መንግስቱን የምንወርሰው በምድር ላይ ነው። በምድር የወረስነውን መንግስተ ሰማያት ነው በሰማይ የምናገኘው። በምድር የሌለ መንግስተ ሰማያት በሰማይ ሊቆየን አይችልም። ስለዚህ እውነት የምንገራችሁ ስጋዬን የሚበላ በሉላችሁ፣ ደሜን የሚጠጣ እኔ ከእርሱ ጋር እኖራለሁ፣ እርሱም ከእኔ ጋር ይኖራል። ክርስቶስ ከእኛ ጋር ከሆነሳ ማንቃወመና ሊሆን እንችል። ስለዚህ ሁላችሁም ቁረቡ። እንዲሁ ስለ ሕያው እግዚአብሔር በእውነት ተንበርክኬ እንዳለምናችሁ ውዳሴ ከንቱ እንጂ የሚረባው ነገር የለው። ስለዚህ ስለ ሕያው እግዚአብሔር ስለ ቅዱስ መስቀል ብላችሁ እኔ እንዲሁ አምላካችን ብሉ ብለን ብሎን ያልቀረብን አብሉን ብለን ልንቀርብ ነው ይሁና እጣታችሁን ቆርጣችሁ ስጡኝ አላለ። የኔን ስጋ ብሎ አለ እንጂ ስጋዬን ብሉ ደሜን ጠጡ ያለ አምላክ ይሸሻል? እሱን የሸሸን ታዲያ ሰይጣን ምን ሊያደርግልን ይችላል? ከክርስቶስ ከሸሸን። ስለዚህ ሁላችሁ ምንም ኃጢአት ይኑርባችሁ አሽቀንጥራችሁ ጠላችሁ ሸክማችሁን አንከባላችሁ ቆረቡ። እግዚአብሔር ለኢትዮጵያ መፍትሄን ይሰጣል። የታመነም አምላክ ነው። በእውነቱ የታመነው አምላክ እሱ እኛ እንዳንከዳው ልቡናችንን ይጠብቅልን። እግዚአብሔር ይስጥልን። በመጨረሻም እንግዲህ ከአባቶቻችን የተላለፈልንን መልእክት እናስተውል። አሁን ላይ እየደረሰብን ያለውን ይህንን መከራ አስቀድመን የማናውቀው ቢሆን ኖሮ በደነገጥን ነበር። ነገር ግን ክርስቲያን ስንሆን እንደሚመጣ እናውቅ ነበር። ተዘጋጅታችሁ ተቀመጡ ተብለናልና ተዘጋጅተንም ነበር። እኛ ቆንጨራና ቦምብ መትረየስና አዳፍን ያንይዝም። እኛ በጠጠር ጎልያድን የሚረታውን ይዘናል። በጩኸት ሳይሆን በዝምታ ኢያሪኮን የሚንደውን ይዘናል። በውካታ ሳይሆን በእርጋታ የሚሠራውን ይዘናል። እነርሱ ሲጮሁ ከአጋንንት ጋር ያውካሉ፣ እኛ ግን ዝም ስንል ከፈጣሪያችን ጋር እንነጋገራለን። ዛሬ በምድር ላይ የለኮሱትን እሳት ብዙዎች በሰማይ እነርሱም ይቀበሉታል። አይቀርም፣ አምላካችንም ዝም አይልም። እንገደላለን ግን እናሸንፋለን። እንቃጠላለን ግን እንለመልማለን። እናጣለን ግን እናገኛለን። ቤተ ክርስቲያንም እንዲሁ
ከተቃጠሉት ህንፃዎቿ በላይ ናትና የቅዱሳን አምላክ ከተዋህዶ በረታ አናውፀን አምነው ነበረ ካዱ ተሰብስበው ነበረ ተበተኑ ከመባል መብራን የሁላችንንም ፍጻሜ ታሳምርልን የሰማይታቱ ምልጃና ጸሎት ማይለን ወስባት ለእግዚአብሔር ይቆየን ኢትዮጵያን ፈርካ